አሁን ላይ የኢትዮጵያ ወቅታዊ ሁኔታ በተመለከተ በሽብርተኛው የህወሀት ቡድን ከተከፈተው ውጊያ ባልተናነሰ መልኩ የመረጃ ጦርነት ተጠናክሮ ቀጥሏል የኢትዮጵያ መንግስት የገባበት ሀገር ማዳን ኢትዮጵያን የማጽናት ዘመቻ ችላ በማለት አንዳንድ ምዕራቢያን ለሽብር ቡኑ ህወሀት አፍ እየሆኑለት ይገኛሉ ይህ ታዲያ የሽብር ቡኑ ወደ ስልጣን ለመመለስ ከተናበበ ሚዲያ ዘመቻ እስከ ኢኮኖሚያዊ ማዕቀብና ፖለቲካዊ ጣልቃ ግብነቶች ያፈጠጡ እውነቶች ሁነዋል የአድዋ ልጆች መሆናችን ረስተው በአግዋ ሊያስፈራሩን ሞከሩ አድዋ ነጻነት ነው አግዋ ግን እርዳታ ነው? ኢትዮጵያ አትሸነፍም ሽንፈትና ኢትዮጵያ አይተዋወቁም ታሪካችን አይደለም ሽንፈት የትኛውም ኃይል በኢኮኖሚ በዲፕሎማሲ በግጭት እርስ በርስ ሊያጋጨም ቢሞክር እኛ ከምን በላይ አንድ ሆነን እናሸንፋለን ኢትዮጵያዊነት አሸናፊነት መሆኑን ለዓለም በተግባር እናሳያለን በኢትዮጵያ ጉዳይ ላይ ከመንግስት እስከ ዓለም አቀፍ ተቋማት የዓለም አቀፍ የመገናኛ ብዙሀንና ታዋቂ ግለሰቦች ጭምር በተጠና መልኩ ኢትዮጵያን ኢላማ ያደረጉ የመረጃ ጦርነቶች ከፍተዋል እነዚህ አካላት ከሽብርተኛው የህወሃት ቡድን ጋር የፈጠሩት የጥቅም ሰንሰለት ቡድኑ በሞታፋፍ ውስጥ ሆነው ጭምር እሱን ከትቢያ ለማስነሳት አንደ እየሆኑለት ይገኛሉ ገንዘብ ጉርጓድ ድረስ ወስደው ስልክ ጉርጓድ ድረስ ወስደው ነው የሚሰጡት ምን ያህል ከባድ እንደሆኑ አስቡ እዚህ ሀገር ውስጥ ብዙ እንግዲህ ቡድን የፈጠረው ችግር አለ የአማራን ብታይ የኦሮሚያን ብታይ የሶማሌን ብታይ እዛ ሁሉ የተቸገረው እያለ ፈጽሞ ስለእሱ አይናገሩም እሱ የሚያጠፋው ጥፋት ምንም አይናገሩም አሁን የጫናው የመጣው ለምንድን ነው ካል ኢትዮጵያዊ የሚለው መንፈስ ፓንአፍሪካኒዝም የወለደው መንፈስ ኢትዮጵያውያን በአንድነት ሲመጡ ሁልጊዜ ተአምር ይሰራሉ ይህንን አልተቀበሉትም እስካሁን ድረስ ወትሮም ቢሆን በወክልና ጦርነት ትላንት አያል የነበሩ ሀገራትን ወደ ፍርስራሽነት የቀየሩት ምዕራባውያኑ በኢትዮጵያም ተመሳሳይ ታሪክ እንዲፈጽም ተጋላቢ ፈረስ እንዲሆናቸው ደግሞ ሽብርተኛው የህወሀት ቡድንን ተመራጭ አድርገውታል ለዚህም ሽብርተኛ ቡድኑ በውጊያ በላይነት ያልተቆጣጠራቸውን አካባቢዎች እንደተቆጣጠረ የሐሰት መረጃ ከማስተጋባት ጀምሮ በደረቅ ፕሮፖጋንዳ ህዝብን የማሸበርና ውዥንብር ውስጥ የመክተት ስትራቴጂዎችን እየተከተሉ ይገኛሉ ለዚህ ደግሞ የአሜሪካው ሴንኔን የቴሌቪዥን ጣቢያን ጨምሮ የተለያዩ ዓለም አቀፍ የሚዲያ ተቋማት የሐሰት ድርሰት በመጻፍ የጋዜጠኝነት ሙያን ለሽብርተኛው የህወሀት ቡድን ሎሌነት እየተጠቀሙበት ይገኛሉ በተቀናጀ ዘመቻ በአንድ አይነት ቅኝት የኢትዮጵያን ጉዳይ የሚያስተጋቡት ሚዲያዎቹ የሽብር ቡኑ ኃጢአት በፌዴራል መንግስት እያላከኩ ሀገር የማዳን ዘመቻውን ያልተገባ ትርጉም እየሰጡት ይገኛሉ ይህ ደግሞ የምዕራባያን ሀገራት በኢትዮጵያ ላይ የከፈቱትን ጫና ኢትዮጵያን የማዳከም ቢቻላቸው ኢትዮጵያን የማፍረስ ስውር ተልኮ የያዘ ሶሪያ የመንንና ሊቢያን ወደ ፍርስራሽነት የቀየረ የተለመደ አካሄዳቸው ነው ይሄ ሁሉ ዘመቻ በአንድ ሳምንት ውስጥ የኢትዮጵያ በተለያየ ጉዳይ ላይ በአለም ላይ የተዘገበችበትን ልክ በጥቂት ወራት ውስጥ በሶኬቲ ካውንስል አጀንዳ የቀረበበት ልክ ብታዩ ይሄ የማያሸብረው ፖለቲከኛ ይሄ ለመሰደድ ለመሸሽ የማያነሳሳው ፖለቲከኛ አይኖርም ነገር ግን ኢትዮጵያዊነት ከዛ በላይ ነው ኢትዮጵያዊነት ከዛ በላይ ነው ጥቂት ሀገሮች መሰል ዘመቻ ተካሂዶባቸው አንም በረከክም ብለው ሀገራቸውን አድነዋል ይህ በኢትዮጵያ ታሪክ ድሮ ነበረ እርግጠኛ ነኝ አሁንም ይደገማል ይህ በሀገር ላይ የተከፈተ ዘመናዊ ጦርነትና ጫና ለማስቆም የዲጂታል ሉዋላይነትን ከማስጠበቅ ባለፈ ህዝብን ተከታታይነት ባለው መረጃ ማስታጠቅ አሸባሪው የህወሀት ቡድን ከጋላቢዎቹ ጋር ሆኖ ለሚረጨው የሐሰት መርዝ ማርከሻ ይሆናል